በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከፊት ከኋላችን የምትመራን የምትከልለን፣ ከቀኝ ከግራችን የምትከበን፣ የበረሃው ጥላ የምድረ በዳው አነጋጋሪ የዋየውን እርካታ አንተ ነህና እግዚአብሔር ሆይ እናመሰግናለን። የፍጥረት ሁሉ ደስታ ፍላጎታቸውን ለመሙላት የፈጠርካቸውን ሁልጊዜ የምታስታውስ እግዚአብሔር፣ ዓለምን የፈጠርክ ፈጥረ ያልተውከው በዕለት በዕለቱ የምታስተዳድረው ሰውና እንስሳውን ከበረከት የምታጠግብ የሰውን መንፈስና የመላእክትን ሕልውና በምስጋና ድምፅህ የምታቆም እግዚአብሔር ሆይ በእውነት እናመሰግንሃለን። አምላካችን ሆይ ከሰዎች ፍርድ ከሕሊናም ክስ ብዙ ዘመን ያዳንከን፣ አንተ ጋር መኖሪያ ያገኘህልን፣ በእኔ ትድናላችሁ ብለህ ቤትህን ከፍተህ አገልጋዮችን አቁመህ ሚስጥራትን ዘርግተህ ጸጋህን አፍስሰህ ሙላትህን ከእኛ ጋር አድርገህ ብርሃንን ፈንጥቀህ ስለ ጠራህን ጌታችን ሆይ እናመሰግንሃለን። ብዙ የሚያስከፉ ዘመኖች፣ ብዙ የሚያስከፉ ግንኙነቶች፣ ብዙ የሚያስከፉ ውሳኔዎች፣ ብዙ የሚያስከፉ የተማሪዎችና የመሪዎች እርምጃዎች ባሉበት ዓለም ላይ የሰው ልጆች ሙሉ ደስታ አንተ ነህና የማትጎለው ፍስሐችን፣ የማትቀንሰው ሐሴታችን ሕያው እግዚአብሔር ሆይ በእውነት ምስጋና በማደሪያ ላንተ ይሁን። አምላካችን እግዚአብሔር ሆይ እንደዚህ ዘመን የሰው ልጅ በሐሳብ በጭንቀት በበሽታ ደረስኩበት ባለው ስልጣኔ አገኘሁት በሚለው ከፍታ የተገረፈበት ዘመን የለም። ጌታ ሆይ የሰው ከፍታ ለዝቅታ ነው፣ የሰውም ትልቅነት ለማነስ ነው፣ የሰውም ሁሉን ጨበጥኩ ማለት ሁሉን ለመክሰር ነው። የዘመናት ቅዱስ እግዚአብሔር ሆይ ዛሬም ድምፅህ ይሰማል፣ ዛሬም መንፈስህ ይሠራል፣ ዛሬም ልታድነን እጆችህን ዘርግተሃልና ጌታችን ሆይ ተመስገን። እንደ ቸርነትህ እኔን ባሪያህንና እነዚህን ቃልህን የሚሰሙትን ባሪያዎችህን የሠራኸውን የፈጠርከውን የሰው ልጅ በሙሉ ይቅር እንድትለን በቀራንዮ በፈሰሰው በንጹሕ ደምህ ከአበሳችን ሁሉ እንድታጥበን ከሕሊና መሳታችን፣ ከቃላት ግድፈታችን፣ ከሕይወት ስብራታችን፣ ከማኅበረሰብ ውድቀታችን ሁሉ እንድታነሳን አቤቱ እንማጸናሃለን። የተወደድክ አምላክ እግዚአብሔር ሆይ የተዘጋጀች በረከትህ እንድታገኘን ከእኛ ድካምና ዝለት የተነሳ የቀረበው ምሕረትህ እንዳይርቅ የተከፈተውን በረከት እንዳይደርቅ አቤቱ እንለምናለን። እንደ ቸርነትህ ጌታ ሆይ ወገኖቻችን ሁሉ በበጎ እንድታስብልን ለሰውና ለእንስሳም የርኅራኄ ቀን የጉብኝት ቀን እንዲሆን የዓመታት ልመና የሚፈጸምበት የነፍስ ቁስል የሚፈወስበት ውስጣችን በእውነተኛው ሰንበት በአንተ በክርስቶስ የሚያርፍበት ቀን እንዲሆን እንማልድሃለን። ሁሉን የምትይዝ አምላክ ሆይ የጠፉትን ኀጣንን እንድታገኝ የሳቱትን ስሑታንን እንድትመልስ በክደትና ባለማመን የጸኑትን ልባቸውን ወደ አንተ እንድታቀና የንስሐ የእርቅ ግንቦች ፈርሰው ድልድዮች የሚዘረጉበት ቀን እንዲሆን አቤቱ እንለምንሃለን። ስለ ቸርነትህ በፊትህ በቆምን ጊዜ እንድናስባቸው ያዘዙንን ወንድም እህቶቻችንን ወገኖቻችን ሁሉ በቸርነትህ እንድታስብልን ጌታ ሆይ ጎጇቸውን በጸጋ እንድትሞላ ጉድለታቸውን ሁሉ እንድታስታግስ ቤታቸውን በሰላም ሕይወታቸውንም በብርሃን እንድትባርክ ቋጠሯቸውን እንድትፈታላቸው ስብራታቸውን እንድትጠግንላቸው የትላንትን ክፉ ትዝታ እንድታስረሳቸው ነገን በበጎ እንድትክስላቸው እንማጸናሃለን። ለዓለም ሁሉ የምሕረት ፊትህን እንድትመልስ እየተቀጣጠለ ያለውን እየተቆሰቆሰ ያለውን እሳት ሁሉ ደግሞ አንተ በቸርነትህ እንድታበርድልን በየስፍራውም የምንሰማውን ክፉ ዜና ሁሉ በበረከት ድምፅህ እንድትለውጥልን
ጆሮቻችን ይቅርታህን እንዲያገኙ ደግ እንዲሰሙ ዓይኖቻችን በአንተ እንዲድኑ መልካሙን እንዲያዩ ጌታ ሆይ ልባችንን ደስ የሚያሰኝ ሐሴት የሞላበትን ድምፅ እንዲሰማ ይቅርታህን እንጠይቃለን። ነገሥታት በአንተ የሚነግሱ አንተ ግን ያነገሰህ ማንም የሌለ ሕዝብ በሌለበት ንጉሥ ስለማይኖር አንተ ግን ሰው በሌለበት መላእክትም ባልነበሩበት ፍጥረታትም ባልተገኙበት ዘመን በራስህ ንጉሥ ሆነህ የኖርክ የምትኖር አምላካችን ሆይ በእውነት ደግመን እናመሰግንሃለን። ጨርሰውን የምትወድ ጌታችን ሆይ እኛ በአንተ እንኖር ዘንድ አንተም በእኛ ትኖር ዘንድ ደግሞ ፈቃድህ ሆኗልና ስለዚህ ኅብረተ መንፈስ ቅዱስ በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ ፍጥረታት ለአንተ ብዙ ስያሜ ያላቸው፣ ፈላስፎች ለአንተ ብዙ ስም አላቸው፣ አዋቂዎች ለአንተ ብዙ ስም አላቸው። ሕፃናት፣ ሽማግሌዎች፣ ወጣቶች፣ ሴቶች ብዙ ስም ለአንተ ይሰጣሉ። ጌታ ሆይ ልመናቸው የደረሰላቸው ደግሞም የሚያምኑ ለአንተ ብዙ ስም ይሰጡሃል። አንተ ግን ከተባልከው ከተነገረልህ ከተወራልህ ከተሰበከልህ በላይ ነህና በእውነት እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ስለ ቸርነትህ አሁንም በጌትነትህ ጸጋህ ልባችንን እንድታጸና ማዕበል ወጀቡን ሁሉ በስምህ ጸጥ እንድታደርግልን ሰላም አግኝተን እንሻገር ዘንድ ፈቃድህ እንዲሆን አቤቱ እንጠይቅሃለን። ጌታ እግዚአብሔር ሆይ ልቦናችንን ንጹሕ እንድታደርግልን ሁልጊዜ አንተን በማየት እናርፍ ዘንድ እንድታግዘን አቤቱ እንለምንሃለን። ያኖረን ቸርነትህ አውጥቶ ያስገባን ጥበቃ የሞላልን ባለጸግነትህ ነውና የተናቅነውን እኛን ስላከበርከን ታናናሽ ብላቴናዎች የነበርነውን ራሳችንን አውቀን እንቆም ዘንድ ስለረዳህን ባዶ እጃችንን ወደዚህ ዓለም መጥተን ብዙ በረከት ስላገኘን በእውነት እናመሰግንሃለን። እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ሁልጊዜ እናፈራ ዘንድ እንደ ትጉ ገበሬ ስለምትተጋልን ተስፋ ስለምታደርገን በምድር ላይ የዘራህን እንድናበቅል እንድናፈራ ለአሕዛብም ጥጋብ እንድንሆን ነውና አቤቱ በተመኘህልን ልክ መገኘትን ለባሪያዎች አድለን። ጌታ ሆይ ሁልጊዜ ወደ አንተ መቅረብን በተራራውም በከፍታውም ስምህን ማወደስ ለባሪያዎች አድለን። የአባትነት ፍቅር ነፍሳችንን እንዲያሞቃት ይህንን ክፉ ዘመን ደግሞ በአንተ ጥላነት በቃልህም መሪነት ጨለማውን ሁሉ በብርሃን እናልፈው ዘንድ ጸጋህን አብዛልን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በረገፈው መልክህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 የዘመናት አምላክ እግዚአብሔር ታያለህ አትታይም፣ ትሰራለህ ረዳት አትሻም፣ ታደርጋለህ አማካሪ የለህም። ሁሉም በስልጣን በኃይል ስለምትከውን እናመሰግንሃለን። በጨለማ ውስጥ ላለ ሁሉ ብርሃንን ያበራ በሐዘንና በትካዜ ጥላ ውስጥ ላሉትም የእረፍት ዘመን የሰጠ እግዚአብሔር በእውነት እናመሰግንሃለን። ቅዱስ አባት ሆይ በድል ነሽነት ዙፋንህ ሰማይን መከዳ ምድርንም መረገጫ አድርገ ግዛቶችን ሁሉ በዓይን ጥቅሻ እያስተዳደርክ ለጥልቆች መሠረት ለከፍታዎችም ጉልላት ሆነ። ሁሉም በአንተ ወሰነ፣ አንተ ግን በማንም የማትወሰን የጊዜ ድህነትና የወራትም ችግር ሳይኖርብህ ለሁሉ ዘመንና ወራት የሚኖርበትንም ስፍራ እየመደብክለት እስከ ዛሬ የመራህን ያስተዳደርከን ወደፊትም የምትመራ የምታስተዳድር ስምህ እግዚአብሔር የሆነ በስምህ መጠራት ብቻ ትካዜ የሚሸሽ መርዝ የሚረክስ ክፋት የሚነቀል ሞትም የሚደነግጥልህ ኃያል ጌታ እናመሰግንሃለን። የጠፋውን አዳምን ሥጋ ለብሰ የፈለግከው ከሊቶስጥራ እስከ ቀራንዮ መስቀሉን ተሸክመህለት መከራውን ወስደ ዕረፍትን
ሞቱን ተቀብለ ሕይወትን ያደልከው ለእኛም ለባሪያዎች በአዳም የሞትነውን በአንተ ደግሞ ሕያው እንድንሆን ስለረዳህን በእውነት እናመሰግንሃለን። ይህ ሁሉ ወጥቶ የሚገባው ፍጥረት በአንተ የተደገፈ አንተም ያልጣልከው ነው። በውበት የፈጠርክ በሥርዓት የምታኖር እግዚአብሔር ክብር ምስጋና በማደሪያ ላንተ ይሁን። ይህን ማለዳ ስላዘጋጀህልን ከብዙ ዘመን በፊት ገናም ሳንፈጠር ይህ ቀን ደግሞ ስለታሰበልን ድንገተኛ በረከት የሌለህ የታሰበ የታቀደ ግን መዳን ያለህ እግዚአብሔር በእውነት እናመሰግንሃለን። ብዙ ዘመን የረዳህን ባላመንበት ዘመን እንኳን በታማኝነት ያኖርከን እግዚአብሔር ስላደረግክልን ነገር ሁሉ በዚህ ቀን ስለበላ ነው፣ ስለጠጣ ነው፣ ስለለበስ ነው፣ ስለተጠለንበት ስላገኘናቸው ወዳጆች ሁሉ ምስጋና ለስም ይሁን። በዚህ ቀን ታመው ስለዳኑ ወድቀው ስለተነሱ በዚህ ቀን አጥተው ስላገኙ ወገኖች ሁሉ በዚህ ቀን ይህን ዓለም በልደት ስለተቀላቀሉ በዚህ ቀን በሞት ደግሞ ወደ ዘላለማዊ ዓለም ስለተጠሩ ወገኖች በእውነት እናመሰግንሃለን። ቃልህን፣ ምክርህን፣ ጥበብህን፣ ማስተዋልህን ላክልን። ዓለም ሳይፈጠር ቅዱሳንና ክቡራን ውዳንና ያለ ነውር ሁነን እንከን የሌለሽ አድርገ ስላየህን ሐሳብ ከቶ ከልካይ የሌለው ካለመኖር ወደ መኖር በማምጣት ይህን ዓለም ያስገኘኸው ሥጋችንን ከአፈር ነፍሳችንን ከስትንፋስ እያዋቀርክ እግዚአብሔር ደግሞም በኀጢአት በጠፋን ጊዜ የገዛ መንገዳችን ወደ ገደል በመራን ጊዜ በመስቀል ውለህ ያዳንከን አምላክ ምስጋና በእውነት እናቀርብልሃለን። እኛ ለአንተ የምንሰጥህ ምንም ነገር የለንም። ያለን የነበረን ጉስቁልና፣ ሞት፣ ሕመም፣ መቃብርና ሲኦል ነው። እሱን ሁሉ አልፈ ደግሞ ሕይወትን፣ በረከትን፣ ያንተ የሆነውን መልካም ነገር ሁሉ ስለ ሰጠህን እናመሰግንሃለን። አንተ እንደኛ፣ አንተ እንደ ሰዎች አይደለህም። አንተ እንዳንተ ነህና የሁሉ ብርሃን፣ የሁሉ ደስታ፣ የልባችን ናፍቆት፣ የነፍሳችንም እርካታ እግዚአብሔር ቅዱስ ስምህን እናመሰግንሃለን። የምትንከራተተውን በማዕበል የምትላቀውን ነፍሳችንን ደግሞ መልህቅ እንድትሆነን ቃልህን ስለለቀክልን በብዙ ትዕግሥት የደገፍከን በበረከት ጉድለታችንን የሞላህልን በኃይል ያጸናህን እናምንህ ዘንድ ደግሞ የረዳህን የሁሉ ጌታ እግዚአብሔር ሆይ ምስጋና እናቀርብልሃለን። ከሥጋ ከዓለም ከጠላት ተናጥቀ በቤት በአደባባይ በአውደ ምሕረት ስለ ሰበሰብከን የምታነጻ የምትቀድስ የምታጸና የምታጽናና እግዚአብሔር በዘመናችን ሁሉ የማትጠልቅ ጀንበር የማትጠፋ የእምነታችን ሻማ መቅረዝ ነህና እናመሰግንሃለን። ቅዱስ አባት ሆይ ልቦቻችንን ሁሉ በሰማይ እንድታኖርልን የሐሳቦቻችንን ባሕር ሁሉ ቀስፈ በአንተ ላይ እንድታሳርፈን የነፍስ ወደብም እንድትሆነን አቤቱ እንማልዳሃለን። አቤቱ ሆይ በእጆችህ መዳሰስ የዳሰስከን ከለምጻምነታችን ሁሉ ያነጻህን ወደ ቀደመ መልካችን ወደ ተፈጠርንበት ኪዳን የመለስከን እግዚአብሔር በምንፈልገውና በምንለምነው ሁሉ እስካሁን ድረስ ስላልሰለቸን ወደፊትም ስለማትጥለን ከምናውቀውም ከማናውቀውም ካየነውም ካላየነውም ከሰማነውም ካልሰማነውም መሰናክል፣ ጋሬጣ፣ ውጊያና ውድቀት ሁሉ ነፍሳችንን ስለታደግክልን በእውነት እናመሰግንሃለን። ቤተ ክርስቲያንን ስላዘጋጀ ጥላ ከለላ የሚሆነውን መስክህን ስላዘጋጀ በቃልህ ስለምታረጋጋን በመንፈስህም ጉብኝነትን ደግሞ ነፍሳችንን ሥጋችንንም ደግሞ ስለምትፈውስልን በሥጋና በነፍስ እየባረክ ስለተንከባከብከን ለሥጋችን እንጀራን ለነፍሳችን ቃልህን ስለሰጠህን ልባዊ ምስጋና እናቀርብልሃለን። በሰጠህን ነገር ሁሉ አንተ እንድናገለግልህ አቤቱ ሆይ መንፈሳችን እንድታተጋ ድካማችን እንድታበረታ የሰለሉ እጆቻችን እንድታጠነክር
ሽባ የሆኑ ነገሮቻችን እንድታዘልል አቤቱ እንጠይቅሃለን። ከአእምሮአችን በላይ ከአስተሳሰባችንም በላይ ከደረስንበትና ካወቅነውም በላይ ስለሆን የሁሉ አምላክ እግዚአብሔር ሆይ በዕድሜ ላይ ዕድሜ በቀን ላይ ቀን ጨምረህ ደግሞ ይህንን ቀን ይህንንም ብርሃን እንድናይ ስለፈቀድክልን በእውነት እናመሰግናለን። የቀኑ ሙላት በረከት፣ ኃይልና ጽናት፣ ወጥቶ የመግባት ነጻነት ስለሆንከን ክብር ምስጋና በማደሪያ ላንተ ይሁን። በመንፈስህ መገኘት ጥበብና እውቀትን የሰማይንም ምክር እንድታፈስልን በቃልህም የጠመመው እንዲቀና የጎደለው እንዲሞላ የጨለመው እንዲበራ የሚያነክሰው እንዲረታ የታወሩ ዓይኖች ሁሉ እንዲፈኩ ጆሮዎቹ የደነዘዙ ደግሞ በእዝነ ልቦና እንዲያደምጥ ዛሬም በመባረክ ከእኛ ጋር አሁን የታመሙትን የታሰሩትን በስደት በምርኮ መሬት በሆነ በሰው አገዛዝ የተያዙትን ከሀገራቸው ርቀው ምን ይዤ ልመለስ የሚሉትን ሁሉ በቸርነት አስብልን። የሰጠህንን ዘመን ሁሉ ለአንተ ክብር ለእኛ ደግሞ በረከት አድርግልን። ከአንተ ከሚመጣው ቃል የተነሳ ለልባችን ረፍት፣ ለጓዳችን ፈውስ፣ ለሀገራችን ብርሃን እንዲሆን በጽኑ እንጠይቅሃለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በረገፈው መልክህ እንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ እግዚአብሔር ሆይ ማዳን፣ ረድኤት፣ የባሕሪ ገንዘብ የሆነ ያዳንከን የረዳህን ጌታ ከፍ ከፍ እናደርግሃለን። ሁሉን የምትይዝ ፀሐዩ ጌታ አንተ አትጠልቅም። ሁሉን የምትይዝ የሕይወት መቅረዝ ኢየሱስ ክርስቶስ አንተ አትጠፋም። ሁሉን የምትይዝ የእስራኤል መጽናናት አንተ ከቤት አውጥተ በሜዳ አትሰወርም። ሁሉን የምትይዝ የሰው ልጆች ሕይወት ለባሪያዎች ፍጻሜና ግብ ነህና በእውነት እናመሰግንሃለን። አምላካችን ሆይ ከአንተ ምን ጎደለብን? ምንስ ጠይቀንህ? ምንስ አስቀረህብን? ሁሉን ያደረግክልን ጌታ እናመሰግንሃለን። ያደረግክልን ከመኖር በላይ አርክቶናል። የሆንክልን በዚህ ዓለም ተቀምጠን ከምናገኛቸው ከምንጠባበቃቸው ሙላቶች በላይ ነውና ጌታ ሆይ እናመሰግንሃለን። ቅዱስ አባት ሆይ ሕይወትን በልኮ እንድናይ ስለ ረዳህን ልክ የለሽ የሆንክ አንተን እናደንቃለን። እንዳንደናገር የመንገድ ካርታ ስለ ሰጠህን በእውቀት እንድናመልክ ዐይኖቻችንን ስላበራ የዘላለም አምላክ ሆይ ብዙ ዘመናቸውን ያቃጠሉ እነሱ ያልደረሱበትን እኛ ግን ስንባዝን የኖርነውን በቸርነትህ ራስን ስለ ገለጥክልን አሁንም እናመሰግንሃለን። አንተ በአእምሮ ብስለት አትገኝም። አንተ በእውቀት ምርምርም አትገኝም። አንተ ግን ራስን ስትገልጥ አላውቅህም ብሎ ማንም አይሸሽህም። ጌታ ሆይ ራስን ስላበራህልን እናመሰግንሃለን። ጌታ እግዚአብሔር ሆይ ከአንተ ጋር ከሞት ወዲያ ማዶ የሚዘልቅ ጉዳይ ጀምረናልና ጉዳያችንን አስፈጽመን። አንተን እናምናሃለን፣ ራሳችንን ግን እንጠራጠረዋለን። ጌታ ሆይ ፍጹም ያንተ አድርገን። ሰውነታችን አንተን እንዳመነች በአንተ እንደረካች ድምፅህን ሰምታ እፎይ እንደተሰኘች ድና ትቅር። ወደ ቀደመ ማንነታችን ታጥቦ ጭቃ ወደ ሆነው ማንነታችን እንዳንመለስ እባክህ እርዳን። ፍጻሜያችን በፊት ያማረ ይሁን። ስለ ረዳህን ወይ ብለ ስለ ሰማህን ዘንበል ብለ ስላዳመጥከን ክንድህን ለማዳን እጆችህን ለረድኤት ስለ ዘረጋህልን ተመስገን። በዚህ ሰዓት እኛና ቤታችን ኑሯችን ሁሉ የዘመናት ክፍተታችን ለዘመናትም የሚከታተለን ተዋጊያችንን ሁሉ ተመልከተው። አንተ ስታይ ድል አለ፣ አንተ ስታይ ምርኮ አለ፣ አንተ ስታይ ማሸነፍ አለ። ጌታችን ሆይ ተመልከተን። መወደድ፣ መፈራት፣ መከበር፣ መመለክ የባሕሪ ገንዘብ የሆነ ቅዱስ የዓለም ተስፋ ጌታ እግዚአብሔር ሆይ
ከፍ ከፍ እናደርግሃለን። ከምንናገረው የምትርቀው ከሐሳባችንም የምትረቀው በሰማያት ያለኸው በልባችንም ላይም የምትላወሰው የትውልድ መጠጊያ የአባቶቻችን ሰብሳቢ የሚመጣውም ትውልድ ደግሞ ብርሃን ከፋች አንተ ስለሆንክ ጌታ ሆይ እናመሰግንሃለን። በገዛ ዘመናችን እንድናገለግል ዕድልን ምሪትን የሰጠህን አምላክ ክብር ምስጋና በማደሪያ ላንተ ይሁን። ጌታ ሆይ አንተን ፈልገን መጥተናልና አንተን መፈለግ ዋጋ አለውና ከሩቅ የመጣን ልጆችን ጠውልገን ከሆነ በልምላሜ ደክመን ከሆነ በብርታት ተጨንቀን ከሆነ በመጽናናት ታወከን ከሆነ በሰላም ሸኘን። አቤቱ ሆይ አንተ ጋራ የመጣ ከመጣበት ማንነቱ ጋር አይመለስም። አዲስ ታደርጋለህ። አዲሱን የመንፈስ ቅዱስን አየር አንፈስብን። ሁሉንም የምትይዝ ጌታ ሆይ ስለ ምሕረትህ ታላቅነት ይህንን ክፉ ዓለም የምንንቅበትን ጸጋ ከጸባዖት ላክልን። ያስጨነቀንና አንገታችንን ያስደፋን ለብዙ ዘመንም ደግሞ የሚከታተለን ፈተናችንን፣ መከራችንን፣ ትግላችንን ዛሬ ከመስቀል ስር ጣልልን። የዘላለም አምላክ እግዚአብሔር ሆይ አንተ የድል ጌታ ልጆችህን የድል ሰራዊት አድርገን በራስህ አጽድቀን በራስህ አድነን። ጌታ ሆይ እኛ የማንገነዘበው ብዙ ነገር አለ። ወልድ ሆይ በእውቀትህ አድነን። እኛ ብናውቀውም ምንም የምንለውጠው ነገር የለም። እንኳን ለተሰወረው ለተገለጠውም መፍትሄ የለንም። ሁሉንም የምትይዝ አንተ ግን የተገለጠውንም የተሰወረውንም እንቆቅልሽ ፍታ። ይህንንም ስለምታደርግ እናመሰግንሃለን። በጎ ምክር፣ ታላቅን ፍቅር፣ ጽኑ ሰላም፣ የማያልቅ በረከት በምድራችን ላይ እዘዝልን። ጌታ እግዚአብሔር ሆይ ያንተ እጅ ካልሆነ የማይነሳ ብዙ ውድቀት አለ። ያንተ በረከት ካልሆነ በቀር የማይሞላ ብዙ ጉድለት አለ። ያንተ እጅ ካልተዘረጋ በቀር የማይረጋጋ ብዙ ነገር አለ። አምላክ ሆይ ቋጠሮውን ሁሉ ፍታ። በመምጣት ያዳንከን፣ በብርቱ የፈለግከን፣ በደም ጠብታ ገንዘቦችህ ያደረግከን፣ በልዩ ፍቅር ያከበርከን፣ በብዙ መጽናናት ነፍሳችንን ከመከፋቷ ያዳንካት ጌታ ተመስገን። የሁሉ አባት የሁሉ እረኛ ለእኛ ልዩ ሆነ በሕይወታችን ስላበራ፣ በቤታችን በሩጫችን በእርምጃችን ሁሉ ስላበራ፣ የማይጠልቀው ፀሐይ የማይጠፋው የሕይወት መቅረዝ ክብር ላንተ ይሁን። ጻድቅ አባት ሆይ በእውነት አንተ የጽድቅ ፀሐይ ነህ ተብሎ ተጽፏል። አንተ የጽድቅ አምላክ ነህ፣ ፈውስን የተሞላህ ነህ። የማታሳስተው በር አንተ ነህ። በአንተ የገቡ ሁሉ መሰማሪያ ያገኛሉ፣ ማረፊያ ሰፊ መስክ ያገኛሉ። ወደ አንተ ለመግባት ግን በሩ ጠባብ ነው። ጌታ እግዚአብሔር ሆይ ይህን ጠባብ በር ስላሳየህን፣ ስለገለጥክልን፣ ሰፊ መስፈሪያም ሰጥተህ በራስህ ስላሳረፍከን፣ መልስም ስለሆንከን ተመስገን። ከዚህ በኋላ ብዙ ዘመናት ብንኖር የማናገኘውን ዘመን የማይሰጠውን ቸርነት ስላደረክልን፣ በመሮጥ በመልፋት የማናገኘውን ብዙ ጸጋ በረከት ስላወረድክልን ክብር በማደሪያ ላንተ ይሁን። ቅዱስ አባት ሆይ ሕይወታችንን አስተምራት፣ መንገዳችን በፊት ብሩክ ይሁን፣ ደስ የምትሰኝበት ምርጫ ይሆንልን። ያንተ አድርገን በምትሠራበትም ቀን ገንዘቦችህ አድርገን፣ በማስተዋል አንተንም በማወቅ ዕለት ዕለት አሳድገን፣ በቅዱስ መንፈስ እንድንቀደስ ከዓለም አምሮት ከሥጋ ፈተና ከዲያብሎስ ማባበል ከሚሰማውም ከሚታየውም ርኩሰትና ጥፋት ሁሉ እንድንድን ዛሬ ረድኤትህን ከላይ ከአርያም ላክልን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በተገረፈው ቁስልህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የሰራዊት አምላክ ልዑል እግዚአብሔር ሆይ አንተ የትንሣኤ አምላክ ነህ። አንተ የወደቁትን የምታነሳ ነህ። አንተ ሙታነ ሕሊናን በቃልህ ሙታነ ሥጋን ደግሞ በትንሣኤ ዘጉባኤ የምታነሳ አንተ ለሞተው ነገር ሁሉ ሕይወት የምትሰጥ የሕይወት መገኛ ሕይወትን ያልተቀበልክ ሕይወትን ግን የምትቸር ብቸኛው የሕይወት ሰጪ ብቸኛው የሕይወት ተንከባካቢ አንተ ነህና እናመሰግንሃለን። አምላካችን እግዚአብሔር ሆይ በበረሃ ገበታን ያነጠፍክልን፣ በምድረ በዳ ጥላ የዘረጋህልን፣ መብልና መጠጥ የሆንከን፣ ምንም በማይገኝበት ስፍራ ሁሉን ያቀረብክልን እግዚአብሔር በእውነት እንዳንተ አይነት ጌታ፣ እንዳንተ አይነትም ሠራተኛ፣ እንዳንተ አይነት ሰሪ፣ እንዳንተ አይነትም አስገኝ የለምና እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ በልባችን በደጃፋችንም ያለኸው አንተ ነህ። በቤታችንም በቅጥራችንም ያለኸው አንተ ነህ። ለልባችን ሰላም ለቅጥራችን ደግሞ መከበርን የምትሰጥ አንተ ነህ። በእውነት ጌታ ሆይ እናመሰግንሃለን። ሕይወታችንን እንደዚህ አድርገህ ስላከበርከው፣ ሟቹ ሥጋችንን ደግሞ ዛሬ በተስፋ ስላሳደርከው፣ ወደ መቃብር እየወረደም በተስፋ ስለሚያድር ሲነጋ በትንሣኤ ሲነጋ በዕለተ ምጽአት ሲነጋ እንደገና ስለምታነሳው እናመሰግንሃለን። እግዚአብሔር ሆይ በሞት እንኳን የምናምንህ ከሞት ባሻገርም ተስፋ የምናደርግህ በሌለንበት ዘመንም የምትኖረው በሌለንበትም ዘመን ቃልን የምታከብረው አንተ ነህ። ስለዚህም አምልኮና ውዳሴ ላንተ ይሁን። አቤቱ አምላካችን ሆይ በዚህ ዓለም ላይ ያለን የእንግድነት ዘመናችንን በሰላም እንድታስፈጽመን ባጭሩ ዘመን የዘላለም ስህተት ከመፈጸም እንድትጠብቀን ፈቃድህን ከፈቃዳችን ውድህን ከውዳችን ሐሳብህንም ከሐሳባችን መንገድህም ደግሞ ከመንገዳችን የገጠመ እንዲሆንልን አቤቱ ሆይ እንማጸናሃለን። በልባችን ሰላም በዙሪያችን ደግሞ የእሳት ቅጥር እንድትሆን እንማልድሃለን። ከምናየውና ከማናየው ከምንሰማውና ከማንሰማው የጠላት ምክር የጠላት አሽከላ ሁሉ እንድታድነን አቤቱ እንማጸናሃለን። ልቦናችንን ግዛ፣ ሐሳባችንን ሁሉ ተቆጣጠር። ለመምጣትህ ቀን ዝግጁ አድርገን። የተጨነቁ ወገኖቻችንን በመከራ ማዕበል ውስጥ የሚያልፉትን አቤቱ ሆይ ሰላማዊ ከሆነው ወደብ ላይ እንድታደርሳቸው በጸጥታም እንድትባርካቸው እንጠይቀሃለን። ሀገራችንን ኢትዮጵያን ሕዝቧንም በመልካም እንድታስብ እግዚአብሔር ሆይ የመከራ የሐዘን የለቅሶ ዳርቻ እንድታደርግላት እንለምንሃለን። እግዚአብሔር ሆይ አንተ የመኖር ምስጢራችን ነህ። አንተ የመቆም ኃይላችን ነህ። አንተ የመናገር ጥበባችን ነህ። አንተ የማለም ዓይናችን ነህ። በተቀደሰው ማደሪያ በከበረው ስፍራ በማይደፈረው መንበር ሁል ጊዜ ባሪያዎችህን በዓይነ ምሕረትህ ስለምታየን እናመሰግናለን። ቅዱስ አባት ሆይ ባለፈው ስላደረክልን ዛሬም ስለሰጠህን ለነገ ስላቆየኸውን በረከት በሰማይና በምድር ክብር ምስጋና ላንተ ይሁን። እንደ ቸርነትህ ለነፍሳችን ስለተናገርካት ማጽናናትህም ሐዘንተኛ ልባችንን ደስ ስላሰኛት መናገር ስለፈወሰንና ስላረጋጋን እናመሰግናለን። ከዕጣን ይልቅ ስለሚያውደው ሕልውና ከሽቶ ይልቅ ደስ ስለሚያሰኘው ቅዱስ ስምህ ዛሬም ዝማሬ እናቀርብልሃለን። መኖራችንን ደግሞ በቃል እንድታጣፍጥልን የሕይወት መንገዳችንን ካንተው ጋር እንድታቀናልን የልቦናችንን መሻት እንደ መሻትህ እንድትፈጽምልን አቤቱ ሆይ እንጠይቅሃለን። የተወደድክ አምላካችን ሆይ ያንተ ስም ሲጠራ ሞት ይደንግጥ። ኢየሱስ የተባለው ስምህ፣ አማኑኤል የተባለው ስምህ፣ ክርስቶስ የተባለው ስምህ
ያህዌ የተባለው ስምህ ሲጠራ መርዝነት ያለው ፍጥረት ሁሉ ይነቀል። የበሽታ ስርም ይድረቅ፣ አጋንንትም ድል ይነሱ። እግዚአብሔር ሆይ በስምህ ሞገስን ስጠን፣ በስምህ ኃይልን አልብሰን፣ በስምህ ቀድሰን፣ በስምህ አጥግበን፣ በስምህም ከለለን። ምሕረትህን ያገነንክልን የኃያላን ኃያል የአማኞች ክብር እግዚአብሔር ሆይ በሰማይ በምድር ክብር ምስጋና ላንተ እናቀርብልሃለን። በቸርነትህ ስለረዳህን፣ ደካማውን ማንነታችንን ስላፈቀርከው፣ ታማሚ ማንነታችንን በጽድቅ ስለጎበኘኸው፣ ሟች አካላችንን በትንሣኤ ተስፋ ስላስገዛኸው በእውነት እናመሰግናለን። አምላካችን እግዚአብሔር በነቢያት ያረጋጋህን፣ በሐዋርያትም የዘላለምን ሕይወትን የሰበከን፣ በሊቃውንትህም ወደ ምስጢርህ ጥልቀት ያቀረብከን አንተ ነህ። ሁሉንም የምትይዝ አምላካችን ሆይ በዘመናት ሁሉ የምናያቸው የሚያስተምሩንን ወደ እውነት የሚመሩንን ደግሞ በሕይወታቸው አርአያ የሚሆኑ ሰዎችን ስላዘጋጀህልን ይህንንም ስላላሳጣህን በእውነት እናመሰግንሃለን። ይህን ፈራሽ በስባሽ ሟችና ተለዋጭ የሆነውን ይህንንም ሥጋችንን በማይፈርስ በማይበሰብስ በማይለወጥ ጽኑ በሆነው ትንሣኤ ደግሞ አንተ ስለምታድሰው ለሥጋችንም ተስፋው አንተ ነህ። በመቃብር ተዘግቶ አይኖርም። ለነፍሳችንም ተስፋው አንተ ነህ። ከክብርም ወደ ክብርም ታሸጋግራታለህ። ስለዚህ ጌታችን ሆይ እናመሰግናለን። እንደ ቸርነትህ ስለ ሌሎች በቀና የምናስብበትን የኔ ድካም፣ የኔ ዝለት፣ የኔ በሽታ፣ የኔ ሞት ሌላውን መንካት የለበትም የምንልበትን ባልንጀራን መውደድን፣ ጎረቤትን ማሰብን፣ ለሰው ዘር ሁሉ ራስን አሳልፎ መስጠትን እንድታስተምረን አቤቱ ሆይ እንጠይቅሃለን። ለእኛ ያለህን ምክር፣ ለእኛ ያለህን ተግሣጽ፣ ለእኛ ያለህን ፈውስ፣ ለእኛ ያለህን ጸጋና በረከት፣ ለእኛ ያለህን መጽናናት ከላይ ካርያም እንድትልክልን አቤቱ ሆይ እንለምንሃለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በተገረፈው ቁስልህ በረገፈው መልክህ በእንተ ማርያምም አሜን።